መስማትም ደከመኝ ማየትም ደከመኝ ማንበብም ደከመኝ መጻፍም ደከመኝ ውስጤ ተነዘለ እየታየኝ ዝናብ እየታየኝ ጎርፍ እየታየኝ ዶፉ ደመና ያዘለ አለቁ ይሉኛል ተፈጁ ይሉኛል ታረዱ ይሉኛል ቀን እየቆጠሩ ያከማችቶ ገዳይ ያሰልፎ ገዳይ የሰብስቦ ገዳይ ግብሩን እየጠሩ አባት ሞተ ብሎ እናት ሞተች ብሎ ወንድም ሞተ ብሎ ማን ያለቅሳል? የእንትን ተወላጅ ነው የእንትና ብሔር ነው የእንትን ተከታይ ነው ብሎ ይሰፍራል። መች ለሞቱት ብቻ መች ላለቁት ብቻ እኔስ ዋ ለራሴ ዋስትና ለሌለው ለቋሚም አዝናለሁ። ሰውን ሰው ጨረሰው ሰውን ሰው ገደለው ገዳይ ሟች ሟች ገዳይ ሰው አለቀ ብዬ ጨምር ያነባለሁ። እናንተም ግደሉ እናንተም ረዱ እናንተም ጨርሱ እናንተ ጨፍጭፉ። ደመናው ተገፉ ሌሊቱ እስኪነጋ ጽዋው እስኪሞላ መከራና ግፉ አህያውን ፈርቶ ዳውላውን መግረፍ ሆነና ነገሩ። ሟች ዝም ስላለ ሟች ድምፅ ስላጣ የሟችን አሟሟት የገዳይን ተግባር ለገዳይ ነገሩ። ስማማ ወዳጄ መች ለሱ ሆነና መች ለሷ ሆነና እኔስ ዋ ለራሴ ዳሩ መሃል ሲሆን መሃሉ ዳር ሲሆን ነዶዋ ጨለሞ ተጨነቀች ነፍሴ። እንትና ሞቱ እንትና አለቁ እንትና ፈጃቸው እንትና አረዳቸው ብለህ አትስማማ። ለራስህ ማለበስ ለራስህ አዘዝቅ የራስህ ፊት ነጭ ነቅ በኔ ነውና ለኔ ብለህ ስማ። ምስጋናችን ከፍ ያለ ነው።